እንደምታዩት ሁላ እኔ ባለፊነት ብሰራም ከኔ ነገር የሚሰሩ አብዛኛው ሰራተኞች አሉ። እነዚህ የምታያቸው ሁሉም በየአይነቱ ስራ አለው። የኃላፊ አጋዣለች፣ ስለ ትምህርት፣ ማህበራዊ ሰራተኞች፣ አስተርጓሚዎች፣ ኢንቫይት፣ ስለ ቤት ቁሳቁሶች የምታስተምር ከልጆች ጋር ፈዋድ ምላል መሸክ ይባላል። ከዚህ ችግሮች ካለው የቤት ቁሳቁሶች የሚያገኙ ነው። እኛም በመት በመስሪያ ቤቱ በኩል በዚህ በኩል የምንመኘው ጥሩ ነው። ለተይ ጥሩ ነው ያላቸው በጣም በሰላም በጥሩኛ ትላንትናም ድግስ አድርገው መተን ተሰናብተናቸዋል። እኛም የምንመኘው እንደ ሁሉም መልካም ነው ያላቸው። አቶ ሰንታ እንዴት ነው ታዲያ? ጠቅለል ባለ ሁኔታው እንግዲህ ትንሽ ሚያዝያ ሲመጣ እንግዲህ ሁለት ዓመት ሊሆናችሁ ነው እዚህ መርካስ ክሊታ የምትኖሩትኝ። እንዴት ነበር የካቲት ሲመጣ እንዴት ነበር? እስኪ እስካሁን ደስ የነበረ ኑሯችሁ ከዚህ ምን ይመስል ነበር? ጥሩ ሲባል በምንድን ነው የሚጠቃለለው? ያው የተመቸ ነው በቃ። ያው እዚህ ተመጣነ ጥሩ ነገር እያየንን እየተመቸነ በጣም በጥሩ ሁኔታ ሆነን ተቀምጠን አለን። ወይዘሮ አንጓች እንዴት ነበር እርሶስ? ጥሩ ነው ነበር፣ የተመቸ ነበር። አቶ ፈንታ ቤት ሊገዙ ሲሄዱ እንዴት ነው ቤት ለመግዛት የቻሉት? እሱ አሁን ከመጡ ገና ሁለት ዓመት አልሞላውትም። በጣም የሚገርም ነገር ነው። በአሁኑ ሁለት ዓመት ባልሞላ ውስጥ ቤት ገዝተው ሲሄዱ እርሶ እንዴት ነው ቤት ሊገዙ የቻሉበት? ያው ማርኮች ቤት ግዙ ምናምን አሉን። ቤት እንዴት አድርገን ነው የምንገዛ ስላቸው፣ ያው እዚህ ለመቀመጫ ነው እንጂ ኑሮ ቤታቸው ወደዛ ነው እና ያው ደላላ ያለ በደላላ ትገዛላችሁ ወዳችሁ እዛ ግዙ ምናምን አሉን። ያው ብዙ አሉነን። ያው በነሱ አካሄድ ሄደን ገዛን። እንዴት ድካም ነበረው? ውጣ ውረድ ነበረው? ልፋት ነበረው? ወይም ቤቱን መፈለጉ ማግኘቱ እንዴት ነበር? እስኪ ንገረው። አይ ያው ጊዜው መቼም እንግዲህ በጣም እንትን አላለም። ወዲያው እንደመጣንን ማለት ነው የገዛ ነው። በጎ ነው፣ ደህና ነው። በጣም አልፈለግንም። ስንት ጊዜ ይሆናል ቤቱን ከገዙት? ቤቱን ከገዙ ስንት ጊዜ ይሆናል? አይ ቀኑ ይሄ እንግዲህ በጣም እስከዚህ አላረጋገጥኩትም። ወዲያው እንደመጣሁ ማለት ነው። መቼም እንግዲህ በቆይም ጥቂት ቀን የቆየሁ እንጂ ወዲያው ነው የገዛሁት። እንደመጡ ወዲያው ነው የገዙት። እና ያው መራዘሚያ ነገር ነበረው እንግዲህ እስከ አንድ ዓመት ድረስ ከገዙ በኋላ አንድ ዓመት ከአንድ ዓመት ተኩል ድረስ ቆይቷል ማለት ነው ቤቱ። አልሞት አልሞላው። እንዴት ለምን ሀይፋ መረጡ? ለምን ሀይፋ መረጡ? ከበደኝ። ወደዛ መሀል ሀገር ምገዛ ብዬ ነበርሁኝ። በቃ ዋጋው ብዙ ሆነብኝ። በቃ እንግዲያ ልጆቼ የበቃ ነው የነበሩ። በቃ መሀል ሀገር ብዬ ግን መሀል ሀገር ለአንተ አይሆንም አሉ። ዋጋው ብዙ ሆነብኝ። በቃ እንግዲያ እኔ ሰው ዋጋው ተበዛብኝ፣ እንዴት አደርጋለሁኝ? ከዚህ ቢሆን ገብቼ ልቆይ እንጂ ብዬ በዚህ ገዛ። እርስዎ የተቀበሉትኝ ማሽካንጣ በቂ ገንዘብ ነበር ወይስ እንደገና ከእርስዎ ጨምረው ነው የገዙትኝ? ጨምሬ ነው። ያንን አካባቢውንስ እንዴት መረጡት? የገዙበትን አካባቢ እንዴት መረጡት? እኔ አላውቅም። ቤት ነው አሉኝ። በቃ ቤት ሆነ መልካም ነው ብዬ ገዛሁ። እኔ ግን አገሩ ሁኔታ ግን አላረጋገጡም። እንዳሁኑ ግን አሁን ወደ ኋላ ሲያስቡ ሲመለከቱ ትንሽ ስለ አገሩ ጸባይ ቀደም ብሎ መጠው ቢያውቁ ኑሮ ሌላ መርጠው ይገዙ ነበር፣ የተሻለ ቤት ይገዙ ነበር ብለው ይክዳሉ። ቤቱን ግን ሂደው አይተውታል? ስንት ጊዜ አዩት? ስንት ጊዜ? አንድ ጊዜ እንደየት ነው የገዛሁት። በቃ አንድ ጊዜ ሄደው አዩት ገዙት። በዛ ደላላው አበሻ ነበር ኢትዮጵያዊ ነበር? አበሻም አለ ያው ፈረንጅም አለ። ፈረንጅም አለ። በአንድ ላይ ሆኖ ነበር? በቀን ነው ወይስ ጨለማ ነው ወይስ ቀን ላይ ነው? እንዴት ነው ሄደው ያዩት? አይ ሰዓቱ መሽቷል። እስኪ አሁን ምን ይጠብቀኛል ብለው ያስባሉ? ከዛ ምን ይጠብቀኛል ብለው ያስባሉ? እኔ ምን አውቃለሁ እንግዲህ፣ እድል ሁኔታ እንግዲህ አላውቅም። ይሁን ሁላ
እኔ ቤት ገዝቻለሁ ብዬ እጄ መግባት ነው እንጂ እኔ ነው እኮ አሁን አባባ እንደዛ ቤት ጠይቆትኩ ምን አለ መስፈት እዚህ አሁን አንድ ነገር እርዳታ ሲፈልጉ ወይም ሲሉም እዚህ ያው አብሯቸው የመጡተኝ ያገር ሰውም አለ እዚህ ማዲኮችም አሉ ምን ኃይሎችም አሉ ሁሉም አሉ እዛ ምን ይሆናል ብለው ይጠብቃሉ እነሱ ማን ይመቻቸዋል ብለው ያሉ ነው ጎረቤት እንዴት ነው አሁን እዚህ ቡና ሲፈላ ማብሮኛ ሰው አለ አብረን እንጠጣለን አብረን ብቻን ከዛ ሄደው እንዴት ለዚህ አይነት ችግር ይገጥማሉ ያስባሉ የሳዳዲስ ጎረቤቶች ይኖራሉ እንዴት ምን ያስባሉ ይሄው እንደዚህ ሆኖ መቀመጥ አብረን እንደዚህ ለነበር ነው እዚህ አንተ ማለት እርሶ ሚዶ አይተዋል ቤቱን እንደነ የገዙትን ቤት አዎ አብረን ነው እንጂ እንግዲህ አብሬ ሄጀለው ደስተኛ ነበሩ ቤቱን ስትገዙ ሲያዩት አዎ ደስተኛ ነኝ አሁን ተፈልጋ እንዴት ነሽ እዚህ የነበረው ኑሯችሁ እንዴት ነበር እንዴት ቆንጆ ነበር ቆንጆ ሲባል በሚንድ ነው እንትሚለው ወንደር በቤት ክራይ መከራም ስናይ ነበር እዚህ ግን ያው መንግስት ነው ረዳን አሁን አዲሱ ቤትስ እንዴት ነው? አዲሱ ቤትም ያው የራሳችን ቤት ነው። እንግዲህ ያው ልባችን ይመራል። ከናስልኝ አቶ ማሩ ዘውዱ እዚህ ጊዜያዊ መጠለያ ቦታ ዋና ስራ አስኪያጅ። ተራስክሪን እንኳን ያመጣችሁ ተራስክሪን። እንዴት ነው አዲስ ግቢዎቹ ጉዳይ ታስኪፋቸው? መጀመሪያኛ ስራችን ዋናው ነገር አዲስ ግቢ ሲመጡ ከዚህ ሀገር የሽና ሀገር ኑሮና ይስና ሀገር የሚጠብቃቸው ለወደፊቱ ሁሉ ነገር አሰናርተን ለመላክ ነው ይስራችን እዚህ ከመካስ ከታ ማለት ነው እዚህ አንድ አዲስ ገብ አዲስ ቤት ገዝቶ ወደ ቋሚ ቤት ወደ መኖሪያ ቤት በሚተላለፉበት ሰዓት የምታደርጉላቸው እንክብካቤ ወይም ልዩ እርዳታ ምንድነው መጀመሪያ ከዚህ ሀገር ለመጡ 3 ወር እንደሆናቸው ትውዳት ከመሳተፍ ከታ ሄደው እሺው ፍቃድ ያመጣሉ ፍቃዱም ይባል ትውዳት ዘካውት ይባላል ትውዳት ዘካውት እንዳመጡት ከስድስት ወር እንደሆናቸው እኛ የሆነ ትምህርት እናስተምራቸዋለን እዚህ ስለ የቤት ግዥ ማዲኻል አስተማሪ እሱ ገብቶ ያስተምራቸዋል ምን እንደሚጠብቃቸው ለወደፊቱ እንዴት እንደሚገዙ ለቤተሰብ ስንት ማሽካንታ እንደሚደርሳቸው ቦታው ምሳሌ ከጌታ በኩል ቤት እንደሚገዙ ሁሉ ነገር እናስረዳቸዋለን ካስረዳነ ወዲያ እነሱም ከቤት ሄደው ከዘመድ ጋርም ተነጋግረው ምለው የፈለጉትን ቦታ የፈለጉትን ሀገር ከዛን ገዛለን ብለው ይመጣሉ አዲስ ገቢዎች ለመጡተኝ በተወሰነ ወራቶች በኋላ ቤት እንዲገዙ ይደረጋል ይሄ ነገር ግን ትክክለኛ ከሆነ እኛ ምንሰዳቸው ከቤት ለመግዛት አብዛኛውን ጊዜ 8 ወር 6 7 ወር እንደሆናቸው ከመርካስ ከይታው ከዚህ እንደተማረቶ ሁሉ ነገር የሽና ሀገር ኑሮ በአጭሩ በተሻለ መጠን ከወቁ ወዲያ እነሱ ቤት ነው ይፈልጋሉ ከፈለጉ ወዲያም አንዳንዶች የሚገዟሉ በጊዜ አንዳንዶች ደግሞ አመትም ያልፋሉ ከዛ 8 ወር ከዚህ ከመርካስ ጋር ይቀመጣሉ እንደገዙት ወዲያ ያልፉ 8 ወር ከዚህ ይቀመጡና በ8 ወር ውስጥ ሁሉ ነገር ስለ የሚገፈል ገንዘብ ካለ ይከፍላሉ ቤት የሚቀባ ከሆነ የሚሰራ ነገር ካለ ስለ ኮዜው ስለ ቤት እስከሚቀሩ ችግር ካለ ሁሉ ነገር አሰራርተን ቀኑ ሲደርስ አብዛኛው ጊዜ ሁለት አመት ነው ከዚህ የሚቀመጡት ማለት ነው እና አንድ አመት ከስምንት ወር አንድ አመት ከዘጠኝ ወር እንደሆናቸው ኤቭራይስትም ተምረው ሃይማኖታቸውን አልፈው ሁሉን ነገር አጠቃለው ለምድራ ቦታ እንዳያችሁት ይለቃሉ ትላንትናም ለቀዋሬ ዛሬም አብዛኛው ጊዜ በርፈት እዚህ ነው የሚሄዱ አሁን ከዚህ እስካሁን ድረስ እናንተ ከሞላ ጎደል አስፈላጊውን እርዳታ አስተዳደርኩላችሁ ነበር አሁን የሚሄዱት ግን አዲስ ቤት ነው አዲስ አገር ነው አዲስ መንደር ነው እዛ ሄዶስ ምንድን ነው የሚሆኑት? የት ነው መስሪያ ቤቱ? ማን ነው እዛ ተቀብሎ የሚረዳቸው? ወይስ እናንተ ገዚ እርዳታ ሰጣችኋላችሁ? እኛ ባለፈው ርፈት ጊዜ ልጆች ይፈሳሉ ወደ 25 የሚሆኑ ቤተሰቦች ከኛ ከኸይፋ አስተላልፋ ከባላፊነት በኩል ከኸይፋ ቤት ገዝተዋል አልፈዋል እነዛ ብዙ ግሩፕ ስለሆኑ እነዛንም አስተምረን አውቶቡስ አውጥተን አገሪቱ ስናዞራቸው ውለናል ማለት ነው ቦታውን አይተዋታል የት እንደሚኖሩ የከንቲባውን የኩፓት ኮሬት እንዳለ ይህንን አስተምራቸው ሰደናቸው አለኝ የዛን ጊዜ ለምንድነው ብዙ ስለሆነ አሁን የሚያልፉት ግና በተቻለ መጠን እኛ ከቢሮ እኔ ለምሳሌ ዛሬ የሚሄዱት ሰዎች ብዙ እርዳታ ያስፈልጋቸዋል ከዛ ከሄዱ እና እኔም ከቢሮ ጠርቼ የሆነ ወረቀት ጽፌ ሰጥቻቸዋለሁ ምን ማድረግ እንዳለባቸው አድራሻቸውን ስልክ ቁጥራቸውን ያንን ለምሳሌ ክሪታ ሞከር ክሪታ ይባላል ከዛ አስተላልፍ ያለው
እነዘና ካለፈ ወዲያ እዛም ይቀበሏቸው አሉ ሊያስተናግዳቸው የሚችል የመጀመሪያ ነገር እንኳን ከዛ ከገባ በኋላ ሊረዷቸው የሚችል አብዛኛውን ጊዜ በየከንቲባዎች በየከተማዎች የሚሰራ ከታ ቢሮ አለ ከዛ ሄደው ነው ችግር ካላቸው እዛ እንትን የሚሉ ግን አብዛኛውን እኛም እንዳደረገው ሁሉ ነገር አሳክተን እንደሄዱት ምን ማድረግ እንዳለባቸው ነገር ለምሳሌ እነዚህ እንዳለፉት ምሳዳፍንም ይሄዳሉ እሽከታ እሱ ጋር ይሄዳሉ እናስተምራቸዋል እንነግራቸዋል እናስተምራቸዋል እንበላሁ እናንተ ባስተምራቸኋቸው በነገርኳቸኋቸው ምክንያት ቢሄዱ አሁን ይህ በቂ ነው ወይ በጣም በቂ አይደለም በቂ አይደለም ይገባኛል እኛ በተቻለ መጠን በእኛ በኩል እናስተላልፋለን አብዛኛውን ጊዜ ይተዳደራሉ ችግር ካለም ይደውላሉ ስልክ እኛ ሄዱና አላፊነት የለንም ማለት አይደለም እነሱም ይሄዱ ለምሳሌ እነዚህ ቤተሰቦች የመጣው ሳምንት ከቤተሰብ ውስጥ ምን ችግር እንዳለ መናገር አልፈልግም እንጂ ቤተሰብ ውስጥ የሆነ ችግር አለ እኛ የመጣው ሳምንት ታክስ ጠርተን የማህበረው ሰራተኛ አስተርጓሚ አብረው ሆደው ከቤተሰቦቹን ተረጋግረውና ከዛ ከማህበረው ቤተሰብ ምታግዘውን አስተናግረን እንዲያግዟች እናደርጋለን ማለት ነው እናንተ አሁን እነሱ ከሄዱ ቤቱን ከያዙ በኋላ ከአንድ ሳምንት በኋላ ሂዳችሁ ትጎበኛችሁ ትጠይቃላችሁ ችግር ካለ ለመርዳት ሞክራላችሁ አሁን ሁልጊዜ ሰው እንዳለፉት እንደለቀቁት 3 ወር 2 ወር አንዳንድ ቤተሰቦች የሚያስፈልጓሉ የሚያውቁም አንዳንዶች ገና ችግር ያላቸው ገና አብረን ነው እንደው ማለት ነው ለይታለ ችግር ስለሆነ አባችሁ ይላላችሁ እሺ አመሰግናለሁ ሸርፋ መርካም አመሰግናለሁ ለም ከተመጣጣችሁ በጣም ነው ደስ የሚለኝ እስራችን ነው በጣም ነው ደስ የሚለኝ ሰዎችን ባለፈው መጣች 3 4 ቀን መጣች በሆነ እዚህ ግብዣ ያረጋሉ ሁሉንም ቤተሰቦቹንም መስሪያ ቤቶቹንም በጣም ነው ደስ የሚልና ያም ጥሩ ያገር ነው እናስተላልፋቸው ኦኬ መልካም ስራ መልካም ቀድመ ዝግጅት ያደረጉት አሉ ከዛ አዲሱ ቤት ሄደው ምን ግዜ እና ተምገዳል ያለ አሁን ሄዶ አስቀድሞ ቤቱ ከተለቀቀ ስንት ጊዜ ሆኖታልኝ ሄዶ አስድተዋል ታዘጋጅተዋል ቀለም ተቀብቷል እንዴት ነው ቤቱ በምን ደረጃ ነው ተጠቀቀው ቤቱ እንዴት ነው የሚጠብቀው እኛ ማለት ይመጣሉ በሚል ተጠቀቀኛ እሱ ምናምን ተቀብሏል ሁሉም ነገር ጨርሷል ተረክበዋል ተቀያል እንዴት ይሆናል ብሎ ያስባሉ እንግዲህ እዛ አሁን መርካስ ክሊታው አሁን የነበራቸው እዚህ መቼም ከቤት ቆይቶ ሲጫወት ቆይቶ ወጣ ሲሉ ራስዎ ቋንቋ ሚናገር እዛው አብሮ የመጡ ሰዎች ያገኛሉ ከዛ እንዴት ይሆናል ብሎ ያስባሉ ያውን ግዚያ እግዚአብሔርና ምን ይመጣመጥች ግዲህ ቋንቋ ነገርማን ያለውም ቋንቋ አላውቅም ያው ቀድም ብሳያነኝ ያው ማውቆ ነገር የለም በግርና ነው ያደኩኝ እና ልጆች ቢማሩ ልጆች ዘይ ይወጣሉ ልጆች ታልተማሩ ግን እንግዲህ እሱ እግዚአብሔር ነው ነው ስንት ልጆች ነው ያለው እኔ ልጆች ሰባት ናቸው እነሱን ትምህርት ቤት በተመለከተስ እንዴት ነው አዘጋጅተውላችኋል ትምህርት ቤት ተዘጋጅቷል ከዛ ቀጥታ ሄደው ትምህርታቸውን ይገጥሙ ይጀምራሉ ወይስ ገና ሄዶ ሊፈልጉ ነው ታመጣችሁ ታ አንዱ ታሞብኝ ከርሞ ታሞብኝ ከርሞ ሲያሰቃየኝ ከርሞ አሁን ነው ትንሽ ፈንታ የሰጠኝ አሁን ነው በማርኮች ኃይል በስንት መከራ ያው ሆስፒታል ከርሞ አሁን ነው ዛሬ ያቆያቸው እነሱ ተቀጣቅጠው አሁን ታግለው ያው እንጃ እንግዲህ እንደዛ ደረጃ ወክቶታን አሁን ትንሽ ፈዟል ትንሽ አንዴ መስለኝ እንግዲህ በነሱ ኃይል ይመጣ ሌሎች ሳሁን ከትምርት አቋርጠው ሲሄዱ ከዛ ትምርታቸውን ይከተላሉ ሌሎች ትምርት አዎ ተሰደሩላችሁ ይሉኛል ተዘጋጅቷል አዎ ተሰደጅቷል ይሉኛል ከትምርት ቤት እንደሆነ የት እንደሆነ ያውቁታል ያንዳንድ ቤት አውቁትም ገና እኔ ያው ያው ሰው ባገኘ በዛ ህጀ ጠያቂ ያው የሰጡኝ ወረቀት ይዘመባት ነው እንጂ እሺ እንግዲህ እስኪ መልካም እድል እንመኝልዎታለሁ አዲስ ቤት እንገናኝ አሁን እንሄዳለን አብረን እዛ ደሞ ያው ትንሽ እና ያለን ቤቱ እስኪ እንዴት እንደሆነ እንጠይቃቸዋለን አንድ ሁለት ጥያቄ እንደዛ መልካም ጊዜ ይሁንልሽ እሺ
አዲሱ ቤት እየተገባ ነው እየደረሱ ነው እንደው ምን ይስማውታል? ገና ነው ያላየሁትም ገና ነው ጅመራ ነው እንግዲህ ምንነቱን አላየሁትም። እንግዲህ እኔ ግን ደስ ብሎኛል እንግዲህ ይስፈንታ ነው። እንደው ደስ ምን አሳባሎታ እንግዲህ ከዚህ ቤት ትንሽ ቆይተው ገንዘብ ተጠራቅመው ወደ ሌላ ቦታ አለን ዘዋወር ነው ወይስ እንግዲህ ከዚህ ቤት ልጆችን ቁም ነገር ለማሰብ ልጆችን ማስተማር እንዳየሁትኝ ቁም ነገር ለማስያዝ ነው የምፈልገው። እንደው እንደርሱ አሁን አዲስ ቤት ለሚገዙ ለመግዛት ለሚፈልጉ ሰዎች ነው ምን ይመክሯቸዋል? እሱ ካሳለፉትኝ አሁን እኔ አሁን እናንተ ደግሞ መራቷ ላይ አንድ እንዲታለ ቦታ ጥሩ ጥሩ ቦታ አለ ግዙ ያቻለሁ እና አሁን እሱ ያጋጠሙት ድል ጥሩ ድል ነው ደስተኛ ነው። እንግዲህ በኋላ ጊዜ እየቆየሁኝ ሁኔታውን አይቼ እያመሰግኑ ሄዳለሁ። እንግዲህ የዚህን አባባል የዚህ ሁኔታ አይቼ በኋላ ጊዜ የው ጥቅሙን እና ሁኔታውን ሳይ ከዛው ላይ እናንተ እያመሰግኑ እንደው አሁን ከጎረቤት ጋር እሱ ምን አይነት ግንኙነት ይኖረናል ብዬ አስባለሁ። ጎረቤቶች ጋር ለራስ ምን ይሆናል ብዬ አስባለሁ። ጎረቤታችን ፈቀፈቀ ያሉ ናቸው እና ግን ፈቀፈቀ ከዚህ ሀገር ዘመድ አለዎት? እዚህ ፈቀቅ ያለ ነው በቃ አሁን ለወደፊት ምንም ጥሩ ድል እንደምንኖረው ተይመስል የሚያስብ አሁን ይማ ተሳሰበ ይማ እንደዚህ ነው። አሁን ልጆች ትምህርት መቼ ሊጀምሩ ነው? ያው ገና ያው እንግዲህ መሪ ጀሳ በቀየ በዛ እንትን እየሳቃ መሰደ ከዛ ብዙ ቀን ይፈጅብኝ። ያው የታመመውንም ይሄን ያ የታመማልኝ እሱነን እንደገና ለልጆች ለነዚህ በሙሉ እየዞርኩኝ ያው ሰው ፈልጊ እኔ ሰውዬ ደግሞ አቶ አደመቀረው አደመቀ ምን አይነት ሰውዬ ናቸው? እንደው ከዛ አርሶ መርካስ ከመጣ ጀምሮ መጣው እነዚህ ቅድም ሲረዱ ያዩዋቸው ሳቸው ነው እንዴ? እግዚአብሔር ይመረቀው ለኔ ብሎ መከራ የተጠቀቀው ያው ለኔ ይሁን ታዩ ተነስተኛ አቶ አደመቀ ሰለ ሰራክ እንዴት ነው እንዴት ያዩታል ይሄንን ሁሉ? አሁን እንግዲህ የርሶ ጎረቤት የነበረው በዚህ ዘመድ ወልታይ ቤት ለቀው ገዝተው ሲመጡ እንግዲህ እርሶ ከመርከዝ ከይታው ጀምሮ እስከ ድረስ እየሸኙ እያገዙ ነው እንዴት ያዩታል ይሄን ነገር? በጣም ደስ ያለኝ በጣም ደስ ያለኝ ከቤቱ እኛ ተመግባታችን ይችላልችን ዛሬ እናንተን ተመስጣር ከይታው ጀምረን ተመኛ ግንባር ሆነ ተከትላችሁ እዚህ በባግኝታችን እዚህ ምስኪን ሰውዬ እናኔ በጣም እናንተ ማግኘታችን በጣም ደስ ብሎኛል። ከዛ በላይ ደግሞ ቤቱ እናታችን አብላክ ያብራም የሳቅ አብላክ ይህን ተመሰለ ቤት እንዲህ አድርጎ ሳንሰራ ወጥታለሁ በእናንተ ላይ እንዲህንን ይህን የመሰለ ቤት ገብተን ማግኘታችን አሁን ቤቱ ሙላውን ከደሩን በእርግጥ ገብቼ እናንተ አየሁት በጣም ደስ ነው የመጣሁ ደስ ብሎ ነው የመጣሁ ቤቱ ብቻ እና ይሄ ምስኪን ሰውዬ እንዲህ ያለ እድል ማግኘቱ በጣም ደስ ያለኝ ነው። ተኛ ተቤታችን እናንተ ማግኘታችን በጣም ደስ ብሎኛል። አሁንም ይህን እድል ይህንን ጌጥ እየቆያችሁ ከመስሪያ ቤቱም ከዛም እንዴት እንዳለ ችግር ይህንን ደግሞ የችግሩ ቅድማዊ ቀርባችሁ እናንተ በዛ ብቅ ስትሉ ዶስካር ቅሊጠው በጣም ያያችሁ ብቻ ጥሩ ነው ደስ ብሎኛል። አሁንም ደግሞ ይኸው ከዚህ ካገኘ በማግኘታችን ደስ ያለ ነገር ነው የተሰማኝ። እርሶ ቤት ገዝተዋል? እርሶ ቤት ገዝተዋል? ገዝቻለሁ። የት ነው የገዙት? መቼ ነው የሚወጡት? በአስረኛው ወር አሁን እንግዲህ ወደ ሶስት ወር ማለት ነው ወደ ሶስተኛው ልጅ ያለሁኝ ማነው ሶስተኛው ነው ይርባ አሁን ሶስተኛው እንትን ብሎ አሁን ወደ ሁለተኛው ገብቻለሁ። ሁለት ወር ማለት ነው እንግዲህ አረፍ ሶስተኛው እየተጋመሰል እና ነሸር ነው ደስ እንደው እርሶ አሁን ካዩተኝ ነገር አሁን እርሶ እኔ ቤት ስለቅ እንዲህ ማድረግ አለብኝ ብለው ያሰቡት ነገር አሁን ዛሬ ካዩት ነገር እየተማሩት ነገር አለ እርሶ? በጣም በጣም ተማየቱ አሁንም እናንተን በመግደል ነገም ለኛ ድል ለኛ እንትን እንደዚህው እናገኛለን ብዬ ተስፋ ተሰምቶኛል። ደስ ብሎኛል። ተፈልጋ ፈንታ እንዴት ነሽ? አዲሱ ቤት እንዴት ነው? ጥሩ ነው። ምን ይስማሻል? ምን ተሰማሽ? ስታይ አራጣ ነው ደስ ብሎኛል። እሺ ካሁን በኋላ ምን ለማድረግ ነው አሳብሽ? ያው እየሰራ ነው በቃ ቤታችን የጎደለውን መሙላት ማዘጋጀት። አሁን ከዛ ከመርከስ ለይታ የነበራችሁ ህይወትና ከዚህ ያላችሁ አሁን ባለም ተወልዶ አንድ ይሆናል ብቻ ተስበያለሽ ወይስ የተለየ?
አይሆንም። በምን ይለያል? ልዩነት አለው። ከዛ ሀሳባችን ቤት ገዝተን ቶሎ እንወጣ ነው እንጂ ምን። ከዚህ ግን ይኸው እንግዲህ መኖሪያችን ቤት ነው። እየሰራሽ መማር ነው የምትፈልጊው ወይስ ትምህርት ካለ ትምህርት? ትምህርት አለ። ያው ትምህርት የመማር ነው የምፈልገው። ደግሞ እዚህ ሀገር ቋንቋ ላውቀው ሰው በባዶ ነው። እንደው አንቺ መሰል ጓደኞች አመመርካስ ክሊት አላችሁ? እንደው ምን ትያቸዋለሽ? አሁን አንቺ እኔ አብዛኛውንም ትምህርቱን አልተማርኩትም። ወንድሜ ስለታመመ ማለት ነው ማስተር ዝም ብለን ስንዞር ነው የከረምነው። አሁን ግን አባርካሽ ኢንሻአላህ እንደና ነው። እሺ እንግዲህ ለወደፊቱ መልካም እድል እመኝልሻለሁ። ጤና ይስጥልኝ አቶ አለሙ መንገሻ። ጤና ይስጥልኝ። እግዚአብሔር ይመስገን። የዚህ አካባቢ ነዋሪ ነው? ቸል። እንግዲህ አዲስ ሰው ወደ እናንተ እየመጣ ወደ እናንተ ሰፈር እየገባ ነው። ምን አይነት አቀባበል ነው የምታደርጉላቸው? በጣም እኒህ ሰዎች ሲመጡ ቅድም ከቅሊጡ አብረን ነው የመጣን። ከጎንደር አዲስ አበባ አብረን ገባን። ከአዲስ አበባ ውጭም አብረን ነው ተጭነን የመጣን። እኒህ ሰዎች ሲመጡ በጣም ደስ ነው የሚለን። እንዲሁም አብረን ገዝተን ወደኋላ ቆይተው በጉጉ ስንጠብቃቸው ቆይተናል። አሁን ግን ሲመጡ በሰላም ጥሩ አቀባበል ነው ምንቀበላቸው። እርስዎ ስንት ጊዜዎት ነው ከዚህ ሰፈር ከጋቦ ቤት? ሶስት ወሬ ነው። ሶስት ወር። የእርስዎ ልጆች አሁን ልጆች አሉት? አለኝ። ጀምረዋል። ለእነኚህ ሰዎች አሁን እርስዎ ምን አይነት እርዳታ ነው የሚያደርጉላቸው? ኤሪያውን አሳያቸዋለሁ። ትምህርት ቤት ልጆች በሚገቡበት ቅሊጣው በላካቸው መንገድ አሳያቸዋለሁ። ተባበራቸው አለሁ፣ አግዛቸዋለሁ በተቻለኝ አቅም በማውቀው። እኔ የማውቀው የማላውቀውን ግን አልገባም። በዚህ እኔ ደስተኛ ነኝ። አሁንም ቢሆን ቃል ገባል። እነሱ አሁን እርስዎ እዚህ መኖር በተለይ ደግሞ ከጎንደር ጀምሮ ኢትዮጵያ ጀምረው እዚህ አብረን የመጡ ሰው ነዎት እና አብረው ሲመጡ ደግሞ በጣም እድለኞች ናቸው ማለት ነው። ቸል በጣም አሁን እርስዎ እዚህ ቦታ ቆየት ብለዋል ከመጡ። የእነዚህ ሰዎች ደግሞ አሁን እድል አጋጥሟቸው። እርስዎ እንዴት ነበር? በእርስዎ በነበጡበት የሰዓት የረዳሁት ሰው ነበር? እዚህ ጎረቤት አቀባበል ያደረገሉት ነበር? እንዴት ነበር? ጎረቤት በመጠኑ ነው እንደሆኑ የለም። እሱ አካባቢ ዜ አባለሙ ይባላል። እኔም አለሙ ነኝ። አለሙ መንገሻ እኔ አለሙ ተሻለ እሱ ነው። አሁን ዛሬ ልጁ መጣ ከኢትዮጵያ እስራኤል ሀገር ገብታ በመቀበል ሂዶ እንጂ እሱ ተቀብሎኛል። የላ ህዝብ ግን አልተቀበለኝም። እንደነዚህ ሰዎች እኔ ሙሉ ተስፈኛ ደስተኛ አልነበሩም። እኔ ግንባር ቀደም ነው ይላለሁ ለዚህ ኮመ። ስለዚህ አሁን በቃ እነዚህ በጣም እድለኞች ናቸው እናንተ መኖራችሁ እና የአስፈላጊው እናንተ ያለፋችሁ ተነነ ለእነሱ እናንተ በጥሩ ሁኔታ ታስረዳችኋላችሁ፣ ይገባችኋል ማለት ነው። እንኳን እዚህ ኮማ ገብተው እቃል ገባው መሰለኝ እንጂ ቅራቲያም እንዳለው ይባላል፣ አበቄ ትባላል ምሽቲቱ። እነሱ እንኳን አሁን በወሩ መጠው የሪያውን ስራዳ ብኔሙን ምኑን ምኑን እያሳየሁ እየረዳሁ ነው አሁን እነሱን። በተለይ ግን ፊትና ኋላ መሆን እንዴት ያለ እድል አለ፣ ጥሩ ነው ብለው እነሱ አሁን እኔ እነሱን ረድቼ እንደገና ጌቴ የሚባለው ቅራት የማሆን ገብቷን በትምህርት ቤትም ደግሞ ከኡልፓና ፕኒማ ትምህርት ቤት ልጅ ገብታለች። የእሱ ልጅም ደግሞ አስተዋውቃ አሁን በቃል መጠየቅ ጨላይቱም ደግሞ እንደዚህ አገሽ አግዘሽ አንተ ብላ የኔ ልጅ ለዚያ ልጅ አሁን ሞራን አግኝታብታለች። ለእነዚህ ሰዎች እኔ ኋላ ቀር አልሆንም፣ ግንባር ነው በማውቀው ነገር ምረዳቸው። እንኳን እናንተ ይኔ ያህል ብላችሁ የወንድሞች እንግዲህ እርስዎም እዚህ አስቀድመው መጠው ሌሎች እርስዎን መሰል አዲስ ግቢዎችን እየተቀበሉ በማስተናገዶት በጣም እናመሰግናለን። እንግዲህ አምባሳደር ይሆናሉ ማለት ነው እርስዎ እዚህ። ተዳራፋ ወይዘሮ እንጓች እንዴት ኖት? እንዴት ነው አሁን ምን ይሰማዎታል? ቆንጆ ነው ቤት፣ ደስ ነው ያለን ደስ ብሎናል። እንደው እንደዚህ አይነት ያማረ ቤት ይሆናል ብሎ አስቦ ነበር መጀመር? አይክ እንግዲህ ወደው ዝም ብለን አይተን ሀርነን ጥሩ ነው ብለን አሁን ደስ ብሎናል ነው ያልኩ። አስተማር ልጅ መዳር ለማለት ደስታ ማየት ትምህርት ማስተማር ነው እንጂ እንግዲህ ወዲህ ወዲህ ማለት ነው። አካባቢ መቼም ግቢው በጣም ያማረ ነው። ለድግስም እንደው የሚመች ነው። እግር ያለው ቤት ነው። እንግዲህ ተልተሎ ብላችሁ አንድ ልጅ መዳር ነው የደረሰ። ልጆች ሞልተዋል፣ እግዚአብሔር ይመስገን።
ኦኬ እንግዲህ እኛም በጣም እናመሰግናለን። አሁን መቼም በዚህ ሳምንት እንግዲህ እርሶ ስራ ወጦ ያው ልጆችን ትምህርት ቤት መፈለግ ልጆችን ማስገባት ማዘጋጀት ነው። ካሁን በፊት ያደረጉት ተላልፏል ስማቸው ወይም ደብዳቤ ምናምን የመጣ የተቀበሉት ነገር አለ? አለ። እሱም ይዘው እንሄዱ። አሁን የሚረዳው ሰውት አለ ለዚህ ጉዳይ? እዚህ ያው ሰው ጠይቄ ነው። ያው ሰው እንግዲህ ያውቁ የሚያውቁ ነው ነው እንጂ ያረቁ። እንግዲህ በአዲሱ ቤት ተደሰቱበት፣ ዳሩበት፣ ባሉበት ጥሩ ጊዜ የምታሳልፍበት ይሁን። አሜን። እናንተንም ያቆያችሁ እግዚአብሔር ይስጥልኝ የተባበራችሁ